ስትልኝ የማይንሴት ፕሮግራም ተከታታዮች እንዴት አላችሁ እንኳን ወደ ማይንሴት ዩብ በሰላም መጣችሁ ዛሬ 25 አምስተኛ ቀናችን ነው በዚህ በ 25 አምስተኛ ቀን ፕሮግራማችን አንድ ታሪክ ነው ማጫወታችሁ በዛ ውስጥ ያለውን የጥበብ ሀሳብ እንካፈላለን ማለት ነው ዛሬ የምነግራችሁ ስለ አንድ ወጣት ነው ይሄ ወጣት በህይወቱ በጣም ትልቅ ህልም ያለው ያንን ለማሳካት ደግሞ ብዙ ሲጥር የቆየ ወጣት ነው ይህንን ደግሞ ለማድረግ ብዙ ጥረት ቢያደርግም ግን በህይወቱ በጣም እድለቢስ ና ያልተሳካለት እንደሆነ ስለሚያስብ ሁል ጊዜ በውስጡ ይሰቃይ ነበር እና ከቦታ ቦታ እየዞረ ይህንን እድለቢስነቱን ለማስወገድ ምን ማድረግ እንዳለበት ሲጠይቅ አንድ ሰው ምክር ሰጠው ይሄ ምክር ምንድነው ራቅ ወዳለ ስፍራ ሄዶ በአንድ ጫካ ውስጥ ወደሚኖሩ ወደ አንድ ጠቢብና ለፈጣሪ ህይወታቸውን የሰጡ የጸሎት ሰው ጋር ሄዶ ምክር ቢጠይቅ እሳቸው እድለኝነትን መንገድ ሊያሳዩት እንደሚችሉ ነግረውት ያን ሀሳብ ይዞ ስንቁንቋጥሮ ጉዞ ጀመረ ከረጅም ቀናት በኋላ ወደ ጫካው ደርሶ ጫካ ውስጥ መንገዱን ጀመረ ማለት ነው እና ከጫካ ውስጥ ትንሽ እንደሄደ አንድ ትልቅ ተኩላ ያጋጥመዋል እና ይህ ታሪክ የተደረገው ያሁን ጊዜ በጥንት ጊዜ ነው እና ተኩላው አስቁሞ ያናግረው ጀመረ እና ምንድና ያለው ወዴት ነው በዚህ ሰአት ለብቻ ጫካ ውስጥ ሲለው አይ ብሎ የመጣበትን ምክንያት ይነግረዋል ውይኔማ ኔማ እሱንማ ወደዛ ምትሄድ ከሆነ ለእኔም ባክ ጠይቅልኝ አንድ ጥያቄ አለኝ እና ለምን በረሃብ እንደምሰቃይ ሁል ጊዜ አደንጎ በዝደኝ ግን ረሃብ ያጠቃኛል ና የረሃቤን ምክንያት ጠይቅልኝ ብሎ ይሰናበተውና ይሄዳል እንደሚጠይቅለት ተስፋ ሰጡት ከዛ ብዙ ሄደ በኋላ ወደ አጋማሽ አካባቢ ሲደርስ አንድ ዛፍ ስር የተቀመጠች አንዲት ቆንጅ ልጅ አይቶ ሰላም ልበላት ብሎ አስቦ ወደ እሷ ሲሄድ እያለቀሰች ይደርሳል እና በጣም አሳዝናው ምንድነው እሱ የሚያስለቅሰች ስላት እኔ ድሜ ሙሉን ሀዘንተኛ ነኝ በትልቅ ዲፕሬሽን ውስጥ ነው የምኖረው ትለዋለች እናንተ ግን ወዴት ነው የምትሄደው በዚህ ሰዓት የቸኮልክ ትመስላለች ትለው አሁን የዚህ አንድ ጠቢብ ሰው አሉ ተብያለሁ እድለቢስነት በህይወቴ ስላለ የእሱ ምክንያት ልጠይቅና መፍትሄውን ለማግኘት ነው ሲል እንግዲያውስጥ ለእኔም ጠይቅልኝ ህይወቴን ሙሉ ሀዘንተኛ ሰው ነኝ እና የሀዘኔ ምክንያት ምን እንደሆነ መፍትሄውንም ጠይቅልኝ ባክ ብላ ለምናው እሺ ጠይቅልሻሉ ብሎ ሩጫውን ቀጠለ ወደ ሰውየው ማለት ነው ወደ ሰውየው ቤት ኦልሞስት እየደረሰ ትንሽ ሲቀረው አንድ ዛፍ ስር ጠጋ ሲል ዛፉ በጣም የቆየ ትልቅ ነው ወንዛ አጠገብ ያለ ነው ግን ቅጠሎቹ ረግፈው መጠላለግ ጀምሯል እና ብዙ የተመቸው አይመስልም ትንሽ እንደቆየ ዛፉ ያናግረው ጀመር እና ዛፉ ወዴት ነው የምትሄደው አንተ ወጣት ሲለው አይ እኔ እንዲ እንዲ ችግር አጋጥሞኝ ይህንን ችግር ለመጠየቅ ወደ አንድ ጠቢብ ሰው ጋር እየሄድኩ ነው ሰፈራቸውን ብዙ ሩቅ እንዳልሆነ ይመስለኛል ሲል አዎ በዚህ በኩል ብዙ ሰዎች አልፋሉ የሰውየው ሰፈር ለመድረስ ጥቂት ነው የቀረ ሄሉል እና ሊነሳ ሊሄድ ሲለባ ክለኔ ማን ጥያቄ ጠይቅልኝ እኔ እዚህ ወንዝ አጠገብ ሆኜ በቂ ውሃ ማግኘት አልቻልኩም ለዚህ እንደምታየው ጠወላ ልግ ያለው መፍትሄውን ጠይቅልኝ ሲሉ ምንም ችግር የለም ጠይቅልሉ ብሎ ጉዞውን ይቀጥላል ከዛ ከትንሽ ጊዜ በኋላ ሰውየው ጋር ይደርሳል ሰውየው ጥሩ ያስተናግዱታል መጨረሻ ላይ ለምንድን የመጣሁ ልጅ ሲሉት እኔ ያው ብዙ ህልም ያለኝ እቅድ ያለኝ ሰው ግን ህይወቴ ሁሉ በችግርና በድለቢስነት የተሞላ ነው ምክንያቱ ምንድን ነው እንዴት ወድለኛ መሆን ብሎ ይጠይቀዋቸዋል እዚህ ድረስ በመምጣት ለዚህ ነገር ቁርጥ ውሳኔ አድርገህ ከዚህ በኋላ እድለኛ ሰው ነው የምትሆነው ገና ከኔ ተለይተ ሜድ ስትጀምር ትልልቅ እድሎች ያጋጥመሃል እና ከዚህ በኋላ የተሳካለ ሰው ስለምትሆን በደስታ መመለስ ትችላለ በጣም ደስ ብሎት ልክ ሊነሳ ሲል የተጠየቁት ሶስት ጥያቄዎች ትዛሉት ና የነዛን ጥያቄዎችም አቅርቦ ለእነሱ መልሳቸውን ይዞ መሄድ ሲጀምር ተሰናበቱት መሮጥ ጀመረ ገና ወደ አገሩ ደርሶ ህይወቱን በእድል ሞልቶ ወደ ስኬት ለመሄድ ማለት ነው ልቡ ተንጠልጥሎ ከዛ ዛፉን ሊያልፈው ሲል ዛፉ እየጮኸ ጠራው ና እንዴት አደረግ ጥያቄ ሲለው አይ መልስን ሰጥተውኛል ሊቅርታ ረስቸው ነው ቸኩዬ አንተ ውሃ ማግኘት ያልቻልከው እዚህ ወንዝ አጠገብ ሆነ በወንዙና በስር መሀል በጣም የተከማቸ ትልቅ የወርቅ ሀብት አለ ና እሱ አላሳልፍ ያለ በል እንግዲህ ብሎ ሩጫውን ቀጠለ ማለት ከዛ ሩጫውን እየሮጠ እየሮጠ እያለ ልጅቷ እየጠበቀችው ነበረ እና ሳያልፋ ጠርታ ስጠይቀው እንዴት ነው መልስን አገኘ ስለ ቸኩላለሁ ሲላት የኔንስ ምን አረክልን ያንችንም ነግረውኛል ምንድነው ያሉት እዚሁ እያለሽ አሁኑኑ አንድ ድለኛ ወጣት ያጋጥምሻል እና እሱን ስታገቢ የህይወትስ ችግር ሁሉ ፈተና ይፈታል ብሏት እንግዲ እኔ መቸኩ እያለሁ ብሎ እሷ የምትለውን ሳይመልስ ሳያያትም ዞር ብሎ ሩጫውን ይቀጥላል ወደ ስኬት አለም ማለት ነው ከዛ ከጫካው ሊወጣ ትን ሲቀረው ተኩላው የሚጠብቀው ነበረ እና ሮጦ ደረሰበትና እንዴት ሆንክ ሲለው አዎ መለሱልኝ ሲለው የኔንስ ምናረክልኝ ሲሉ ያንተን መልስ ሰጥተውኛል አንተኮ ረሃብ ችግር የሆነው የሚርብህ በቂ ምግብ ስለሌለህ ነው ይሄንን ችግርህ በቂ ምግብ መሆኑን ሊነግርህ የሚመጣ አንድ ሞኝ ወጣት አለ እሱን ከበላ በኋላ ችግር አያጋጥምህም ብለውል አለው ከዛ በኋላ ተኩላው የመጀመሪያ ምግብ አድርጎ እሱን በላው ማለት ነው እንግዲህ የዛሬው ታሪክ እርግ ትንሽ ረዘም ይላል ይሄ ወጣት እንደምታውቁት በጣም ህልም ያለው ነው ብዙ ጉልበት አለው ኤነርጂ ያለው መልሱንም አግኝቷል። ወደ መልሱ ሲሄድ ብዙ ሌሎች ጥያቄዎችን ይዞ የብዙ ሰዎችን ችግር ይዞ ነው ሄደው እድለኛነቱ ላይ ነው ልቡ ያለው እንጂ እድል እድሉ እንዴት እንደመጣለት ለማየት ጊዜ ና ማስተዋሉን አልተጠቀምም ለማሰብ ጊዜ አልወሰደም የመጀመሪያው ትልቁ መልሱ እድሉ የነበረው እዛ የወርቅ ሀብት ላይ ነው የራሱንም ችግር የዛፉንም ችግር መፍታት ይችል ነበር ነገር ግን እሱ ልቡ ያለው ወደፊት እድለኛ መሆኑ ላይ ነው እንጂ እድሉ መንገዱ ላይ እንዳለ አደለም ስለዚህ የወርቅ ሀብቱንም አመለጠ ዛፉ ምናልባት ደርቆ ይሞታል ማለት ነው ስለዚህ የራሱንም የሰውንም ችግር የሚፈታበትን ነገር ዘሎ ሄደ ሁለተኛው ነገር ደግሞ ያችን የመሰለች ቆንጆ ልጅ በዛ በጫካ መሀል ስጠብቀው የእሷንም ሀዘን መፍታት ይችል ነበር የእሱንም ደግሞ ህይወት ማበልጸግ የሚችል የፍቅር እድል ነበረ አሁንም እሱ መልሱን ከኮንሰብት ወይም ከሀሳብ በላይ አላየውም እዛ ደግሞ ሌላ እድል ነበረው እድሉን ዘሉ ሄደ በመጨረሻም ያንን መልስ ቢያስተውል ኖሮ የአሞኝ ሰው እሱ መሆን አልነበረበትም እና በተኩላዊ እጅ ራሱን ጥሎ ተኩላው እሱን በልቶ ከችግሩ ሲወጣ እሱ ግን ያን ሁሉ ልፋቱ ከንቱ ቀረ አሁን እንግዲህ እኛ ብዙ ጊዜ ብዙ ሰዎችን ከሌ እድለኛ ነው እንላለን እነዚያ ሰዎች ግን እድለኝነታቸውን ነው እንጂ የምናስበው እድል እንዴት እንደተጠቀሙ እድልና ትግልን እንዴት እንዳጣመሩ ምናልባት ከኛ ያነሰ እድል ተጠቅመው ከኛ ከፍ ያለ ቦታ የደረሱ ሰዎች አሉ አንዳንድ ጊዜ የሰዎችንም ችግር የምንፈታበት የራሳችንንም ደግሞ እድል የምናሳካበት ነገር አንድ ሆኖ ነው የሚመጣው ነገር ግን ሁል ከሌሎች ችግር በምንሸሽበት ጊዜ የራሳችንን እድል ደግሞ እያመለጠ እንደሚል አናስተውልም ይሄ ልጅ ያለው ልቡ ወደ አገሩ ተመልሶ እድልኛ ሆኖ መታየት ነው ነገር ግን ሀብትንም ፍቅርንም አምልጦ አደጋንም ማምለጥ ሲችል እነዚህ ነገሮችን ሳይጠቀም መጨረሻ ላይ ህይወቱን ባጭሩ እንደተቀጨ እናያለን ዛሬ አንዳንድ ነገሮች ችግር መስለ ወደ ህይወታችን ሲመጡ አክቹዋሊ የህይወታችን የእድላችን በሮች ናቸው አንዳንድ ነገሮች ደግሞ የሌሎች ሰዎች ችግር ወደ ህይወታችን ሆነው ሲመጡ የእነሱን ችግር በምንፈታበት ጊዜ አክቹዋሊ ከእነሱ ይልቅ ተጠቃሚዎች እኛ ነን በአጠቃላይ ለምሳሌ ስራ ማለት ችግር መፍታት ነው ዛሬ ችግር ሳይፈቱ ስራ ሰራን ብሎ ማሰብ በጣም ቀላል ነው ነገር ግን ሰው በቀን ውስጥ የአንድም ሰው ችግር ካልፈታ ስራ ሳይሰራ ነው ነው የሚባለው ይሄ ሰው የራሱንም የእነሱንም ችግር እየፈታ የራሱንም አደጋ ማምለጥ ሲችል ነገር ግን እድልን የሚያስበው የሆነ ምትሀታዊ ነገር አድርጎ ስለሆነ እድል አምልጣው ያው ችግር እንደያዘችው እንመለከታለን ስለዚህ ለእናንተም ዛሬ በዚህ የሳምንት መጨረሻ ላይ እድልንና ችግርን እንደገና አገላብጣችሁ እንድታዩ አንዳንድ ጊዜ በህይወታቸው የሰዎች ችግር እድል ሆኖ ሊመጣ እንደሚችል እንድናስብ ያስታውሰናል ብያስባለሁ እንግዲህ መልካም የሳምንት መጨረሻ ነገ ደግሞ በሌላ ሀሳብ እንገናኛለን እንደናቆይ